በትናንትና ሁለት በኒጀር ድንበር አቅራቢያ በሚገኝ የገበያ ስፍራ አራት ፖሊሶችን ጨምሮ ስድስት ሰዎች ተኩሰው የገደሉትን ሰዎች አሳዶ ለመያዝ አደን መጀመሯን ናይጄሪያ አስታውቃለች የሶኮቶ ግዛት ፖሊስ አዛዥ ቃላቀባይ ሳንሲ አቡበከር በሰጡት መግለጫ ከያር ብሉቱ ተብላ ከምትጠራው የገበያ ስፍራ ወጣ ብሎ በሚገኝ ቦታ በሞተር ብስክሌት ላይ የነበሩ ታጣቂዎች በአካባቢው ጥበቃ ላይ የነበሩ የፖሊስ ተሽከርካሪዎች ላይ ተኩስ በመክፈት ጥቃት ሰንዝረዋል ቲሞቲ ኦቢዩዙ ከአቡጃ ናይጄሪያ የላከውን ዘገባ ደረጀ ተስታ ያቀርበዋል የሶኮቶ ግዛት ፖሊስ አዛዥ ቃል አቀባይ ሳንሲ አቡበከር በሰጡት መግለጫ ከያር ቡሉቱ ተብላ በምትጠራ የገበያ ስፍራ ወጣ ብሎ በሚገኝ ቦታ በሞተር ብስክሌት ላይ የነበሩ ታጣቂዎች በአካባቢው ጥበቃ ላይ የነበሩ የፖሊስ ተሽከርካሪዎች ላይ ተኩስ በመክፈት ጥቃት የሰነዘሩት ትናንት ማክሰኞ እንደነበር አስታውቀዋል በጥቃቱ አራት ፖሊሶች እና ሁለት ነጋዴዎች ተገድለዋል ፖሊስ ምርመራ ለማድረግ ወደ ስፍራው ማምራቱን ቃል አቀባዩ አቡበከር ዛሬ ረቡ ለቪኦኤ ተናግረዋል አንተን እያናገርኩ ባለሁበት በአሁኑ ሰዓት ወደዚያ እያመራን ነው አደጋውን አስመልክቶ ቦታው ላይ ተገኝተን የተፈጸመውን ለመመልከት እየተንቀሳቀስን ነው አቡበከር ለአጃንስ ፍራንስ ፕሬስ ኤኤፍፒ በሰጡት መግለጫ ጥቃቱ ምናልባት ባለፈው ሳምንት የፖሊስ ኃይሎች በአቅራቢያው በሚገኝ ወረዳ የሚገኙ ሽፍቶችን በመግደላቸው በሰላማዊ ሰዎች ላይ የተወሰደ የበቀል እርምጃ ሊሆን ይችላል ብለዋል ናይጄሪያ ሰዎችን አግተው ገንዘብ የሚጠይቁ የወሮ በላ ቡድን ታጣቂዎች ተከታታይ የተኩስ ጥቃቶችን ስታስተናግድ መቆየቷ ተመልክቷል ባለስልጣናትም በአገሪቱ ሰሜን ምዕራብ የሚታየውን ይህን ችግር በቁጥጥር ስር ለማዋል እየታገሉ መሆኑን ተነግረዋል የድንበር የለሹ የሐኪሞች ቡድን በቅርቡ ጥቃቱ በአካባቢው እየተባባሰ መሆኑን አስጠንቅቆ የእርሻ ስራዎችን በማስተጓጎል የምግብ ደህንነት ስጋት ቀውሶችን እያስከተለ መሆኑን መግለጹ ተዘግበዋል